በኢትዮጵያ በአሁኑ ወቅት ከ3500 በላይ የሲቪል ማህበረሰብ ድርጅቶች ተመዝግበው ስራ ላይ ይገኛሉ። ከነዚህ ውስጥ 480 የሚሆኑት የውጭ የሲቪል ማህበረሰብ ድርጅቶች ናቸው። እነዚህ ድርጅቶች የሀገሪቱን ህግ ማክበር የመጀመሪያ ተግባራቸው ሊሆን እንደሚገባ በአዋጅ ተደንግጓል። ከሁለት ዓመታት በፊት የተሻሻለው የሲቪል ማህበረሰብ ድርጅቶች አዋጅ 1113 ህዝባር 2011 ለድርጅቶቹና ለህብረተሰቡ ተጠቃሚነት ምቹ መደላደል የፈጠረ እንደሆነ ይጠቀሳል። ነገር ግን በሀገሪቱ ህግ ከተፈቀደላቸው አግባብ ውጭ የሚንቀሳቀሱና የኢትዮጵያን ጥቅም አሳልፈው የሚሰጡ የሲቪል ማህበረሰብ ድርጅቶች መኖራቸውን ተከትሎ በቅርቡ የተወሰኑት ላይ እግድ መጣሉ ይታወቃል። በሰብአዊ እርዳታ ስም በኤንጂኦ ቪዛ የስራ ፍቃድ ሳይኖራቸው ኢትዮጵያ ውስጥ ሲንቀሳቀሱ የነበሩ ድርጅቶች የአገር ሉዓላዊነትን አደጋ ላይ በመጣላቸው ተጠያቂ ተደርገዋል። የሲቪል ማህበረሰብ ድርጅቶች ኤጀንሲ በቅርቡ እገዳ ከጣለባቸው ሶስት የውጭ ድርጅቶች በተጨማሪ በሌሎች ከ10 በላይ ድርጅቶች ላይ ምርመራ እያደረገ እንደሚገኝ ይታወቃል። ሶስቱ የውጭ ድርጅቶች የተሰጣቸውን ማስጠንቀቂያ ተግባራዊ ያላደረጉና በርካታ የውጭ ዜጎችን ያለ ስራ ፍቃድ ሲያሰሩ በመገኘታቸው ወደ እርምጃ መገባቱ ተገልጿል። የግንኙነት መሳሪያዎችን ያለ ፍቃድ ይዘው ሲንቀሳቀሱ መገኘታቸውንም ኤጀንሲው መግለጹ አይዘነጋም። በተለይ በመንግስትና በሚመለከታቸው አካላት ፍቃድ ሳይሰጥ የተለያዩ የሳተላይት ሬዲዮኖችን የሳተላይት መገናኛ መሳሪያዎችን የተከለከሉ ወይ ደግሞ በመንግስት ፍቃድ በተለየ መልኩ እንዲገቡ ከሚደረጉ ውጪ በተለያየ መንገድ ይዘው ስላገኘ ናቸው ነው። እነዚህ ሳተላይት መሳሪያዎች፣ እነዚህ ሬዲዮኖች ደግሞ የጦር ቀጠና በሆኑ አካባቢዎች ጭምር ነው እንዳሉ መረጃዎች የሚያሳዩት እና እንዲስተካከል ተገቢ ፍቃድ ያላቸው መሆኑን ለማረጋገጥ ብዙ ውይይት ንግግር አድርገናል። ብዙ ፍቃድ የሌላቸው በርካታ ሳተላይቶች ተገኝተዋል። ሌላው ደግሞ የውጭ ሀገር ዜጎች ያለ ፍቃድ የስራ ፍቃድ ሳይኖራቸው በድርጅቶች ውስጥ እንዲሰሩ ማድረግ ነው። በርካታ ቁጥር ያላቸው የሲቪል ማህበረሰብ ድርጅቶች የውጭ ሀገር ዜጎችን ቀጥረው ማሰራት የሚችሉት ባለን የህግ አሰራር መሰረት በኢትዮጵያውያን ሊሸፈን የማይችል ስራ ከሆነ ብቻ ነው። እገዳ የተጣለባቸው ሶስት የውጭ ድርጅቶች በቅርቡ ውሳኔ እንደሚያገኙ የተገለጸ ሲሆን ውሳኔው የሲቪል ማህበረሰብ ድርጅቶቹ ያገኙትን ፍቃድ መቀማት ሊሆን እንደሚችል ይጠበቃል። ከነዚህ ውጪ ምርመራ እየተደረገባቸው ያሉት ድርጅቶችም እንደፈጸሙት ስህተት መጠን ተገቢው እርምጃ የሚወሰድባቸው ይሆናል። ኤጀንሲው ከፌዴራል ፖሊስና ጠቅላይ አቃቤ ህግ ጋር በጋራ በመሆን ጉዳዩን በምርመራ በማጣራት ላይ ይገኛል። አሳማኝ የሆነ መረጃና ማስረጃ አግኝተናል። ከሀገር ህግና ስርዓት ውጪ የተንቀሳቀሱ መሆኑ ሶስቱም በደንብ በዝርዝር ደግሞ መመርመር አለብን ብለን አስበናል። ከኤጀንሲው ባሻገር የሚመለከታቸው የፍትህ አካላትና ሌሎች ጸጥታ አካላት ጋር በጋራ በመሆን ፋርዘር ምርመራዎችን ማጣራቶችን እናደርጋለን ማለት ነው። ሰው በቅርቡ እሱን አጠናቀን ድርጅቶቹ መቀጠል ካለባቸው እግዱ እናነሳለን። ካልሆነ ግን በምናገኘው ፋይንዲንግ ወይ ደግሞ በምንደርስበት ድምዳሜ መሰረት ድርጅቶቹ ሙሉ በሙሉ ፍቃዳቸው ተሰርዞ ከሀገር እንዲወጡ ይደረጋል ማለት ነው። ከዛም በኋላ በህጉ መሰረት አንድ ድርጅት ከተዘጋ ሀብት ንብረቱ ለሌላ በጎ አድራጎት ድርጅት፣ ሌላ ሲቪል ሶሳይቲ ይተላለፋል። እሱ ስርዓት አለው፣ ወደዛ ስርዓት የሚገባ ነው የሚሆነው። አሁንም በአገር በቀልና በውጭ የሲቪል ማህበረሰብ ድርጅቶች ላይ ከፍተኛ ምርመራ እየተደረገ መሆኑን አስታውቀዋል። በምርመራው ውጤት መሰረት ጥፋት በተገኘባቸው ድርጅቶች ላይ አስፈላጊው ህጋዊ እርምጃ ይወሰዳል። ከዚህ ውጭ በትክክል ስራቸውን የሚያከናውኑና ህብረተሰቡን በተለያዩ መንገዶች የሚያግዙ የሲቪል ማህበረሰብ ድርጅቶችን ኤጀንሲው የሚያበረታታ መሆኑን ገልጿል። ህግ መከበር አለበት። የኢትዮጵያ ሉዓላዊ ሀገር ነች። ለዲሞክራሲ ለልማት በሚል ነገሮችን በሙሉ ክፍት አድርገን ሰፋ ባለ መልኩ ለማየት ሞክረናል። የኢትዮጵያ ዲሞክራሲ የሚረጋገጠው የኢትዮጵያ የዲሞክራሲ ሽግግር የሚሳካው ነገሮችን በመከልከል ሳይሆን ፈቅዶ በጋራ በመስራት በሚል እሳቤ የነበሩ ክልከላዎችን በሙሉ ተነስተዋል። በጋራ ለመስራት አቅጣጫ አስቀምጠን እየሰራን ያለን፣ ነገር ግን ይሄ ነገር ሉዓላዊነታችን ሲዳፈር ቆመን አናይም። በተደጋጋሚ እንደተባለው በኢትዮጵያ ሉዓላዊነት ላይ የሚደራደር መንግስት የለም። በኢትዮጵያ ሉዓላዊነት፣ በኢትዮጵያ ብሔራዊ ጥቅምና ደህንነት ላይ ያለ አግባብ እጁን የሚያስገባ የሲቪል ማህበረሰብ ድርጅት ካለ አሁንም አጠናክረን እርምጃ እንወስዳለን። ተገቢውን እርምጃ በወንጀል ተጠያቂ ማገድ ብቻ ሳይሆን በዚህ ላይ የሚሳተፉ ግለሰቦች በኢትዮጵያ ባሉ የወንጀል ህግጋት መሰረት በወንጀል ተጠያቂ
እንዲሆን የሚያደርግ ስራዎችም የሚሰሩ ነው የሚሆኑት። ኢትዮጵያ አሁን ላይ ከአሸባሪው ቡድንና ከጋሻ ጃግሬዎቹ ምዕራባውያን የተጋረጠባትን ፈተና ለመመከት በመታደርገው ጥረት የሲቪል ማህበረሰብ ድርጅቶች ሚና ከፍተኛ ነው። ድርጅቶቹ ለዓለም አቀፉ ማህበረሰብ እውነታን ከማሳወቅ አንስተው ለሀገር መከላከያ ሰራዊቱ ድጋፍ እስከማድረግ መጠነ ሰፊ አስተዋጽኦ አላቸው። ጦርነት ውስጥ ነው ያለነው። ግንባሮቹ ብዙ ናቸው። ፊለፊት ህይወቱን መስዋዕት ያደረገ የሚዋጋ የኢትዮጵያ ቁርጥ ቀንዶች ያሉበት ግንባር አለ። እሱም መደገፍ ያስፈልጋል። የዲፕሎማሲው ግንባር አለ። ውሸት በአደባባይ እውነት መስሎ የቆመበት ሁኔታ አለ። እሱ ግንባር የኢኮኖሚ አሻጥር አለ። በዚህ አጋጣሚ የኢኮኖሚ አሻጥር በመፍጠር የኑሮ ውድነት አርቲፊሻል የኑሮ ውድነት እንዲፈጠር ብዙ የኑሮ ውድነት ችግሮች አሉ፣ ግን እሱ እንዲባባስ በአርቲፊሻል በሆነ መንገድ የሚሰራ ሌላ ግንባር አለ። የመንግስትን ውጤታማነት የመንግስት አገልግሎት ተዳክሞ ህብረተሰቡ እንዲማረር የሚያደርግ ደግሞ ሌላ የመንግስትን ቅቡልነት ለማሳጣት የሚደረግ ግንባር አለ። የተለያዩ ግንባሮች አሉ። ሶ የሲቪል ማህበረሰብ ድርጅቶች በእነዚህ ግንባሮች በሙሉ የሀገርን አንድነት የመጠበቅ ኢትዮጵያን ከጠላት የመጠበቅ ጉዳይ ስለሆነ የኢትዮጵያ ሉዓላዊነትን የማረጋገጥ ጉዳይ ስለሆነ የኢትዮጵያ ሉዓላዊነትን የማረጋገጥ ጉዳይ የአንድ ወገን ጉዳይ አይደለም። የአንድ ፖለቲካ ፓርቲ ጉዳይ አይደለም። የመንግስት ጉዳይ ብቻ አይደለም። የሆነ አካል ብቻ አይደለም። ሁሉም አካል ይመለከተዋል። ከዚህ ሲቪል ሶሳይቲዎች አሉበት። በዘላቂነት የኢትዮጵያን ጥቅም የሚያስጠብቁ ጠንካራ የሲቪል ማህበረሰብ ድርጅቶችን ይዞ ለመቀጠል ከፍተኛ ስራ እየተሰራ እንደሚገኝ ተነስቷል። እግድ ላይ በሚገኙ ድርጅቶች እርዳታ ሲያገኙ የነበሩ ተጠቃሚዎች እርዳታ እንዳይስተጓጎል እየተሰራ እንደሚገኝም ተገልጿል።